እንግዲህ በምዕራፍ አምስት ቁጥር 11 እስከ 14 ባለው ውስጥ እንደገለጠችው ሁል ጊዜ መቼም ሰው በዛው አይነት መንገድ በዛው አይነት መልክ መሄድ የለበትም። በትምህርቱ፣ በቢዝነሱ፣ በተለያየ አይነት መልኩ በጣም ኮሚትድ ሆኖ እንደሚሰራው ለማደግ፣ ለመሻሻል፣ ተማሪው ለጥሩ ውጤት እንደገና የሚሰራው ጥሩ ስራ ለማግኘት በዚህ በዚህ ሁሉ መቼም በዚህ ምድር ስንኖር ወደ ከፍ ወዳለ ነገር ለመምጣት ጥረት ሳናደርግ አንቀርም መቼም አይደለም። እና ሰው መሻሻል እፈልጋለሁ ማደግ እፈልጋለሁ ብሎ ያስባል፣ ያቀዳል። አዲስ ዓመት ሲመጣ በሌላም በሌላም በተለያየ አይነት ነገር ሰው ኑሮውን ለማሻሻል ያሳድጋል። መንፈሳዊ ሕይወቱስ ወደሚለው ጥያቄ ስንመጣ ብዙ ሰው መንፈሳዊ ሕይወቱን ዋጋ አይሰጠው፣ እንደ ትርፍ ነው ብዙ ጊዜ የሚታየው። ጊዜ ሲኖረን ነው ያንን ነገር የምናደርገው ብዙ ጊዜ እና ያ ለምን ይዳርጋል? አንደኛ የሚያሳድግ ትምህርት ላይ አንመጣም። ሁለተኛ እግዚአብሔርን በእግዚአብሔር ሐሳብ ለመኖር እግዚአብሔርን ለማወቅ እና ለእግዚአብሔር ምላሽ ለመስጠት እንደክማለን። ምክንያቱም የቃሉ ሙላት በውስጣችን ስለሌለ። ምክንያቱም ሰው በቃሉ ሲያድግ ነው እግዚአብሔርን እየፈራ ለእግዚአብሔር እየታዘዘ የሚመጣው። በተለይ በተለይ እግዚአብሔር ያደረገውን ውለታ ሰው ተረድቶት በዛ ኃይል እንዲኖር። እሱ ብቻ አይደለም፣ ብዙ ዋጋ የምንከፍላቸው ነገሮች አሉ በዚህ ምድር እና ሳናቀው ዋጋ የምንከፍልባቸው ነገር ግን ይሄንን ነገር ብንረዳ እግዚአብሔር እንዴት ማሳለፍ እንዴት ማሻገር እንደሚችል ስናየው ለካ እስከ ዛሬ ድረስ እንዲህ አይነት ነገር ኖሮ ነው እኔ ወደኋላ የቀረሁት ብለን እስክናስብ ድረስ የእግዚአብሔር ሐሳብ የእግዚአብሔር ቃል አሁን ላለን ሕይወት እንኳን ጥሩ መልስ እንዳለው ይናገራል። ስለዚህ ሰው ሁልጊዜ ወተትን እየተጋተ ከወንጌል ርቆ ሰውን እየተቸ ሲኖር በዛው አይነት ህይወት ይቀጥላል ማለት ነው። ግን ሰው እያደገ ሲመጣ፣ በእግዚአብሔር ቃል እያደገ ሲመጣ ፍቅር ይኖረዋል፣ ይታገሳል፣ ይራራል። እነዛን መንፈሳዊ ፍሬዎች ይላበሳል ማለት ነው ያ ሰው። ባለፈው አንድ እህታችን ጥያቄ ጠይቃ ነበር፣ ትዝ ይላችሁ እንደሆነ ያንን ወንጌል በመረዳት እና በማወቅ መንፈሳዊ ፍሬን ስላላፈራን መንፈሳዊ ፍሬ የምናፈራበትን መንገድ በሚል አንዳንድ ሀሳቦችን ተነጋግረን ነበረ እና በጣም የሚገርማችሁ አሁን ወደ ዛሬው ትምህርት ስመጣ እና ያንን ነገር ስከለሰው አንድ ነገር የእግዚአብሔር ቃል በውስጥ ብልጫ አለ። ምንድን ነው? ሰው መንፈሳዊነቱ ካልገባው እንዴት መንፈሳዊ ፍሬ ሊያፈራ ይችላል የሚል ሀሳብ በቃ በውስጤ የእግዚአብሔር ቃል አስቀመጠል። ሰው መንፈሳዊ ፍሬን ሊያፈራ የሚችለው መንፈሳዊ ሲሆን ነው አይደለም? እና ስለዚህ የመጀመሪያው ነገር መንፈሳዊ መሆን ነው ማለት ነው። እና መንፈሳዊ እንዴት ይሁን የሚለው ነገር ጋር ስንመጣ እንደምታውቁት የመጀመሪያው ነገር ከመንፈስ መወለድ ነው አይደል? ልጅ መሆን ነው። እኛ እንደምታውቁት ልጅ ሆነናል። ግን እንደ ልጅ ነው ወይ የምንኖረው? እንደ ልጅ ነው ወይ አክት የምናደርገው ወደሚለው ሀሳብ ጋር ስንመጣ የሚቀረን ነገር እንዳለ ይነግረናል ማለት ነው። ይሄ የሚቀረን ነገር እንዳለ ምንድን ነው? ሰው ልማዳዊ እስኪያደርገው ድረስ ከእግዚአብሔር መወለድን ልማዳዊ እስኪያደርገው ድረስ
አንዴ ከተወለደ በኋላ የለም በዛ ቦታ ላይ። ከዚህ በፊት ምሳሌ የነገርያችሁ እንደሆነ አላውቅም፣ አንድ ቤተ ክርስቲያን ውስጥ የሚነገር ምሳሌ አለ። ሰውየው ከልጅነቱ ጀምሮ ቤተ ክርስቲያን ደርሶ ሲመጣ ጠጠር ያስቀምጣል። ባንክ ነገር ያዘጋጅና ጠጠር ያስቀምጣል። ልክ ለእውቀት ሲደርስ ማለት ለእውቀት ከመድረሱ በፊት ወላጆቹን ይጠይቃል። እንደው ቤተ ክርስቲያን ወስዳችሁኝ ታውቃላችሁ ወይ? ስንት ጊዜ ሄጃለሁ ብሎ ይጠይቃቸዋል። ወላጆቹም ብዙ ቤተ ክርስቲያን የሚያዘወትሩ አይደሉምና የወሰዱት አንድ ጊዜ ብቻ እንደሆነ ይነግሩታል። ያንን አንድ ጠጠር ይጨምራል ማለት ነው። ስለዚህ አሁን በሄደ ቁጥር ሄዶ ሲመጣ ይጨምራል እና በጣም አምላኪ እስኪመስል አመስገኝ እስኪመስል አበዛ ማለት ነው። እና which is good አይደለም፣ በጣም ጥሩ ነገር ነው። እና የተወሰነ እድሜ ላይ ሲመጣ እንደው ምን ያህል ጊዜ ቤተክርስቲያን ሄጃለሁ ብሎ ሳጥኑን ይከፍቷል፣ ሊቆጥር ጠጠሩ ማለት ነው። እና ሲከፍት አንድ ጠጠር ብቻ ነው ያለው ብለው በምሳሌ ይነግሩናል። ለምንድን ነው አንድ ጠጠር ይሄ ሁሉ ጠጠር አስቀምጦ አንድ ጠጠር ብቻ የተገኘበት ምክንያት ምንድን ነው ቢባል ሲሉ ከልቡ በትክክል ከልቡ የሄደበት ጊዜ አይደለም። እነዚህ ሁሉ ጊዜያቶች አንዱም በልጅነቱ ክርስትና ሊነሳ ሲሄድ ብለው በምሳሌ ያስቀመጡ ማለት ነው። እና ጀስት እንደ እንትን ነው። እና ሰው የሚኖርበት ዓላማ ከገባው መንፈሳዊነቱ ይገባዋል ማለት ነው። ስለዚህ አሁን መንፈሳዊ ለመሆን መጀመሪያ መንፈሳዊ ሊሆንበት የቻለበት መንገድ ምንድን ነው ብሎ ማሰብ ያስፈልጋል አይደል? ፍሬ ማፍራት የሚችለው አንድ ተክል መጀመሪያ ተዘርቶ ተዘርቶ ከተዘራ በኋላ መጽደቅ አለበት። ከጸደቀ ማደግ አለበት። ካደገ በኋላ ፍሬ የሚያፈራው። ስለዚህ የእግዚአብሔር ቃል ሲዘራ ምን መሆን አለበት ማለት ነው? መጽደቅ አለበት። የእግዚአብሔር ቃል በመዘራት ብቻ ሳይሆን እኛ ቦርናጌን የእግዚአብሔር ልጅ በመሆን የእግዚአብሔር ልጅ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለእኔና ስለእናንተ በመስቀል ላይ ውሎ ከኃጢአት እርግማን ነፃ አደረገን። ውችስ በእግዚአብሔር ፊት ምን ሆነ እንድንታይ? ያለ ኃጢአት እንድንታይ። የእግዚአብሔር ቃል እኮ ነው የሚለው ያለ ኃጢአት እንድንታይ ያደረገ። ያለ ኃጢአት እንድንታይ ማለት ምን ማለት ነው? የጸደቀ እኮ ማለት ነው። ያልጸደቀ፣ ምክንያቱም እግዚአብሔር ጻድቅ ነው። በዓይኖቹ ፊት ሙላት የሚያገኘው የጸደቀን። ስለዚህ እንዴት ጸደቅን ብንል በደሙ በእኛ ስራ ሳይሆን ማለት ነው። ስለዚህ ይሄ የገባው ሰው ማደግ ይጀምራል። ካደገ በኋላ ነው ፍሬ የሚያፈራው። ስለዚህ ይሄ መጽደቁን ያወቀ ሰው ማደግ የሚችለው እንዴት ነው ያለን እንደሆነ ቅድም እንዳልኳችሁ ወተት በመጋት ብቻ አይኖርም። የእግዚአብሔር ቃል ወደ መንፈሳዊነት ስለሚያመጣ ማደግ አለበት እና ምናድግበት ከዛ በኋላ ፍሬ የምናፈራበት ነው እና በጣም ይገርማል እና የእህቴን ሀሳብ ዝም ብዬ ከጨረስን በኋላ እዚህ በእግዚአብሔር ቃል ልክ እያየሁት ነበር እና አንተ እኮ ፍሬ ጋር ደረስክ እንጂ መጽደቁንስ መቼ አየኸው የሚል መልስ ነው ለራሴ የመጣልኝ። በጣም የሚገርማችሁ እና መንፈሳዊ ለመሆን የሚጀምረው መሰረቱ ያ ነው እና መሰረቱ ሲታወቅ ሰው ማደግ ይጀምራል። ምክንያቱም ባለበት በጸደቀበት መኖር አለበታ። አያችሁ የጸደቀ ተክል እንክብካቤ ካልተደረገለት ይቀጭጫል፣ ይሞታል። ልክ እንደዛው ከእግዚአብሔር የተወለደ ሰው
እንዳይክድ ወደ ዓለም እንዳይሄድ እግዚአብሔርን እንዳይተው የዳነበትን ሕይወት ሊኖረው ሊለማመደው ያስፈልጋል። ያንን ደግሞ የሚኖረው በእግዚአብሔር ቃል ነው። ስለዚህ የእግዚአብሔር ቃል ምን እያለው ይመጣል ማለት ነው? ያ ሰው እያሳደገው ይመጣል ማለት ነው። እግዚአብሔር ይመስገን እንደተገለጠው ብዙ ዓመታት በክርስትና ውስጥ በማሳለፍ በቃ ክርስቲያን ነኝ በማለት ወይም እግር ብቻ እየተመላለሰ በመሄድ ማደግ አይቻልም ወገኖች። ስለዚህ አንድ እርምጃ መሄድ አለብን። የእግዚአብሔርን ቃል ለማወቅ ለመረዳት አንድ እርምጃ ወደፊት መምጣት አለብን ማለት ነው። እግዚአብሔር የሚወደውና የሚፈልገው ይሄንን ነው። ስለዚህ ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው አለ። ስለዚህ አሁን ምንድን ነው ያለው? እንግዲህ ቁጥር 13 ጋር ልምጣላቸው አንድ ጊዜ። ምዕራፍ 5 ቁጥር 13 ላይ ወተት የሚጋት ሁሉ አለ ሕፃን ስለሆነ የጽድቅን ቃል አያውቅም። አያችሁ አሁን የጽድቅ ቃል የሚለው ከጸደቅንበት ጊዜ አንስቶ የምንኖረው ዘላለማዊ ሕይወት ነው። የጽድቅ ቃል የተባለው እና ይሄንን አያውቅም። ለምን? ሁል ጊዜ በዛው ነገር ላይ ስላለ። ስለዚህ ምንድን ነው አለ፣ ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው አለ። በምናቸው የለመደ ልቦና ላላቸው በስራቸው። ምን ማለት ነው? በስራቸው ማለት በስራቸው ተመልከቱ። ጠንካራ ምግብ ግን መልካሙንና ክፉን ለመለየት። አሁን ምኑን ለመለየት ነው? መልካምና ክፉን ለመለየት በስራቸው የለመደ ልቦና ላላቸው መልካሙን ከክፉ መለየት። እንዴት ነው መለየት የሚቻለው ያለን እንደሆነ በእግዚአብሔር ቃል። ስለዚህ የእግዚአብሔር ቃል ሰው በእግዚአብሔር ቃል ሲኖርና ሲቆይ ይሄ ልብ ምን እያለ ይመጣል ማለት ነው? እየለመደ ይመጣል። እገሌ ሱሰኛ ነው ሲባል ሰምታችኋል? እሱ የቡና ሱስ አለበት ሲባል ሰምታችኋል? የሲጋራ ሱስስ? የመጠጥ ሱስ አለበት ሲባል ሰምታችሁ አታውቁ? የእግዚአብሔር ቃል ሱስ አለበት ሲባል ሰምታችሁ ታውቃላችሁ? እግዚአብሔር ሱሰኛ አድርጋችሁ፣ የእግዚአብሔር ቃል ለቃሉ ሱሰኛ አድርጋችሁ፣ በእውነት እንደው በቃ አዛጋኝ እስክትሉ፣ እንቅልፍ እንቅልፍ አለኝ በቃ ቃሉን ባለማንበቤ እስክትሉ ድረስ ያድርጋችሁ። የዛኔ ከድንዛዜ እንወጣለን። የእግዚአብሔር ቃል በሙላት በእኛ ውስጥ ሲኖር ሁሉ ነገር ብራይት እየሆነ በጣም ይገርማቸዋል። የቆዘምንበት የተጨነቅንባቸው ነገሮች ሁሉ ብራይት ሆነው ቦታ ቦታ ሲይዙ ትመለከታላችሁ። እግዚአብሔር ካለኝ ሁሉ አለኝ፣ እግዚአብሔር ለኑሮ መልስ ነው ብለን ለእርሱ እስክንጥል ድረስ የእግዚአብሔር ቃል በእኛ ውስጥ ሲኖር መሰራት እንጀምራለን ወገኖች። ስለዚህ በእጃችን ያለውን ነገር አንዳንድ ጊዜ ሉዝ እያደረግነው ነው ሳናውቀው ሳንጠቀምበት። ያችሁ በነፊት አለ የተሰጠን ነገር አለ፣ አልተጠቀምንበትም። እዚህ ሀገር ብዙ ያላወቅነው ነገር እኛ የምንጠቀምበት ነገር እንደ ሰው ካልነገረን ያልንበት ጊዜ የለም። የሆነ ልትጠቀሙበት የምትችሉ አድቫንቴጁን ልትወስዱ የምትችሉበት ነገር ግን ሳታውቁት የቀረባችሁ በኋላ ያወቃችሁት ነገር የለም። ብዙ ነገር እዚህ ሀገር ቤኔፊት ሆኖ ይገርማችኋል። በመንፈሳዊ ሕይወት ቤኔፊት ኖሮን ሳናውቀው በዓለማዊ ወይ ደግሞ በስጋ ኑሯችን በጣም ዋጋ የከፈልናቸው ብዙ ነገሮች አሉ። ስለዚህ የእግዚአብሔር ቃል ግን ወደዚህ ነገር ያመጣል። እንደዚህ አይነት ልቦና ላላቸው ለፍጹማን ሰዎች ነው አለ። ፍጹማን ሰዎች የተባሉ ማለት በክርስቶስ ጸድቀው አምነው ለሚኖሩ ማለት ነው። እና እነዚህ ፍጹማን ያላቸው ምክንያቱም ሰው እንደምታውቁት ነው አለ እዛ ሮሜ ላይ እንደሚገልጠው ሁሉ ኃጢአትን አድርጓል የእግዚአብሔርን ክብር ጎድሏቸዋል ተብሏል።
ፍጹማን የሚባለው ሰው ከየት መጣ ታዲያ ያላችኝ እንደሆነ በደሙ ፍጹማን የሆኑ ያመኑ የተወለዱ የእግዚአብሔር ልጅ የሆኑ ማለት ነው። አሁን ይሄንን ነገር እየገለጠ መጣና ምዕራፍ ስድስት ላይ ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ። ተመልከቱ። ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ፣ መሰረትን ደግመን ይኸውላችሁ። በጣም እኮ የሚገርም ነገር ነው። ቃሉ ሲጀምር ራሱ ስለዚህ ነው ብሎ የጀመረው። ስለዚህ ካለ አስቀድሞ የተናገረው ነገር አለ ማለት ነው። አስቀድሞ የተናገረው በክርስቶስ ትምህርት የመኖር ጉዳይን ነው። ማለት በእግዚአብሔር ቃል ይሄ ሕይወት የሚሰጠውን ቃል ነው እየተናገረ ያለው። ስለዚህ ሕይወት የሚሰጠውን ቃል ነው እያብራራልን ያለው። ምንድን ነው? የመንፈሳዊ እድገት እንቅፋት የሆነ ነገር አለ ማለት ነው። ምክንያቱም ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሄድ፣ መሰረትን ደግመን አንመስርት። እርሱ ከሞተ ስራ ንስሐና በእግዚአብሔር እምነት ስለ ጥምቀቶችና እጆችንም ስለ መጫን ስለ ሙታንም ትንሣኤ ስለ ዘላለም ፍርድ ትምህርት ነው አለ። ምንድን ነው ትምህርቱ? ከሞተ ስራ ንስሐና በእግዚአብሔር እምነት ስለ ጥምቀቶችና እጆችንም ስለ መጫን ስለ ሙታንም ትንሣኤ ስለ ለዘላለም ፍርድም ትምህርት ነው አለ። የሚገርም ነገር ነው። አንድ ነገር ላስታውሳቸው፣ የቆሮንቶስ ክርስቲያኖችን በሰው ጥበብና ፍልስፍና ከመንፈሳዊ ሕይወት የወጡ ናቸው እነዚህ ሰዎች። የቆሮንቶስ ክርስቲያኖችን ብዙ ጊዜ ጳውሎስ በብዙ ነገር እየገሰጸ ሲናገር ታያላችሁ፣ ቆሮንቶሳውያንን። እና በጣም የሚገርማችሁ ነገር በፍልስፍና ተይዘዋል፣ በሰው ጥበብ ተይዘዋል። ጥበበኛ የሆነውን እግዚአብሔርን ሊያዩ፣ እግዚአብሔርን ሊሰሙ፣ ወደ እግዚአብሔር ቃል ሊመጡ የታደሉ አይደሉም። ምክንያቱም በእውቀት ፍልስፍና በጣም የመጠቁ በጣም የረቀቁ ሰዎች ስለነበሩ ያንን ነገር ይዞታል ልባቸውን። ኧረ እናንተ ዛሬ እኮ እኛም ቴክኖሎጂው እያያዘ ነው እኮ ልባችን። እንደው ምን መጣ እንደው ምን ወጣ እያልን እኮ ነው ፋይል ምን ከፍተው። የሚገርማችሁ ነገር እነዚህ የዕብራውያን ምዕመናን ከባህላዊ ሃይማኖት ላችሁ ሃይማኖት ባህል ሲሆንብን ጥሩ አይደለም ወገኖቼ። ባህልን መጠበቅ ሌላ ነገር፣ ግን ሃይማኖትን እንደ ባህል አድርጎ ባህላችን እኮ እኛ የለመድነው ነው። ገብርኤል ሲሆን ገብርኤል እንሄዳለን፣ እንደ የለመድነው ባህላችን ነው። ትንሣኤ ሲሆን ትንሣኤ እናከብራለን፣ እንሄድን ባህላችን ነው። እንዲህ የሚሉ ሰዎች አሉ። በቃ ይሄ የኢትዮጵያ ባህል ነው። በቃ ነጭ በመልበስ የኢትዮጵያ ባህል ነው። እንደዚህ በባህል ተይዘን ሁልጊዜ እንኖራለን። ባህል መልካም ሆኖ ሳለ እግዚአብሔር ግን እኔና እናንተን በእንደዚህ አይነት ህይወት ውስጥ እንድንኖር አይደለም ያስቀመጠን። የዕብራውያን ሰዎች እንደዛ ናቸው። ከዛ ነገር ጋር ተጣብቀው በትክክለኛ እድገት የተገቱ ናቸው። ወደ ትክክለኛ እድገት አልመጡም ወገኖቼ። ሰው እምነት ሳይኖረው ማለት ነው። ኦፍኮርስ ሰው ሁሉ እምነት አለው፣ የራሱ የሆነ እምነት አለ አይደል? በእግዚአብሔር የሚያምን አለ፣ በድንጋይ የሚያምን አለ፣ በጨሌ የሚያምን አለ፣ በሌላም በሌላም የሚያምን አለ፣ ለራሱ የሚያምነው ነገር አለ። ነገር ግን እነዚህ ሁሉ ባህላዊ፣ ስጋዊ፣ ምድራዊ ስርዓቶች ናቸው። ምድር የሰራቻቸው ምድራዊ ስራዎች፣ ምድራዊ ሀሳብ የፈጠረው ስጋዊ ሀሳብ የፈጠረው ሰዎች በዛ ነገር ተይዘው የሚኖሩ ለምን? ምክንያቱም መንፈሳዊው ነገር ስለማይታይ ወደዛ ነገር ለመድረስ ተቸግረዋል። አብርሃም እኮ
ዓይን አለው አያይም፣ ጆሮ አለው አይሰማም፣ እንዴት አምላክ ሊሆን ይችላል? እግዚአብሔር ሲገልጥለት እግዚአብሔርን መፈለግ ጀመረ ነው የሚለን። እግዚአብሔርን አገኘው። መፈለግ ስንጀምር እናገኘዋለን። አብርሃም ግን በኖረበት ባደገበት በዛው ነገር ቢቀጥል ኖረው አብርሃም ዛሬ በአብርሃምነቱ አይታወቅም ነበር። አንድ ጊዜ ለማስረጃ እንዲሆናችሁ ቆሮንቶስን እናውጣው። አንዴ ምዕራፍ አንደኛ ቆሮንቶስ አንደኛ ቆሮንቶስ ምዕራፍ አንድ ቁጥር ሶስት ላይ ያወጣ ሰው ካለ ያንብብልኝ። እሺ ያወጣሉ እና አውጥቻለሁ። ያውልሽ የምታነቢልኝ አክቹሊ በጣም ብዙ ነገር ብዙ እንትን ስላለው ከቁጥር ስምንትና ዘጠኝን አንዴ አንብቢልኝ። ከዛ እያስቆምኩሽ ሌላውን ደግሞ አስነብብሻለሁ። እሺ፣ ወደ ቆሮንቶስ ሰዎች አንደኛ ምዕራፍ ሶስት ከቁጥር ምዕራፍ አንድን ጀምሪው ቁጥር ስምንትና ዘጠኝን አንብቢው። ምዕራፍ አንድ ላይ እርሱም ወስድሻለሁ፣ ከእሱም ጋር ወስድሻለሁ። እሺ እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው። አይ እዚህ ጋር ቆሚልኝ። አሁን የቆሮንቶስ ክርስቲያኖችን እነዚህ በጌታችን በኢየሱስ ክርስቶስ የሚያምኑትን በእግዚአብሔር ጸጋ የሚኖሩትን እነዚህ የሚበረቱትን ተናገረ ካለ በኋላ ቁጥር አስር ቀጥ እስኪ አንዴ ነገር ግን ወንድሞቼ ሆይ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብ የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እንለምናችኋለን። ቀጥይ። ወንድሞቼ ሆይ በመካከላችሁ ክርክር እንዳለ ስለ እናንተ ያ የቀለው ሰዎች ቤተሰቦች የቀሎዌ ቤተሰቦች አስታውቀውኛልና፣ ይህም እላለሁ እያንዳንዳችሁ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ ደግሞ የኬፋ ነኝ፣ እኔ የክርስቶስ ነኝ ትላላችሁ። ክርስቶስ ተከፋፍሏልን? ጳውሎስ ስለ እናንተ ተሰቀለን? ወይስ በጳውሎስ ስም ተጠመቃችሁን? በስሜ እንደተጠመቃችሁ ምንም እንዳይደል ከቀርስጶስ እና ከዩስ በቀር ከእናንተ አንድ እንኳን ስላልተጠመቀ እግዚአብሔርን አመሰግናለሁ። ልብ አድርጉ። አሁን ቁጥር አንድ እና ቁጥር ሶስት ስናነብ ትዝ ይላችኋል አይደለ? ስለ ጥምቀት፣ እጆችን ስለ መጫን፣ ስለ ሙታን ትንሣኤ፣ ስለ ዘላለም ፍርድ፣ በእነዚህ ነገሮች ላይ ባለው እነሱ ክርክራቸው ስጋዊ በሆነ ነገር ላይ ነኝ። እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የገሌ ነኝ በማለት የሚኖሩ ናቸው። በጳውሎስ ስም አልተጠመቃችሁም፣ እንደገና ደግሞ ጳውሎስ ለእናንተ አልተሰቀለም። እንዲህ እያለ የሚነግራቸው በእንዲህ አይነት ሁኔታ የተያዙ ናቸው። በቲፎዞ የሚኖሩ ስለሆኑ ማለት ነው። በቲፎዞ የሚኖሩ ስለሆኑ ከዚህ ነገር እንዲወጡ ነው። እግዚአብሔር የሚፈልገው ከዚህ ነገር እንዲወጡ ነው። ስለዚህ ከዚህ ነገር የሚወጡት ደግሞ ጥበብ ባለው በጌታችን በኢየሱስ ክርስቶስ ነው። እነሱ ጥበበኛ ነኝ ጥበበኛ ነን ስለሚሉ ማለት ነው።
እስኪ አንድ ጊዜ ቁጥር 18 እና 19 አንብቤው እዛው አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 እና 19 የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። የጥበበኞቹን ጥበብ አጠፋለሁ፣ የአስተዋዮቹንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የት አለ? ጸሐፊስ የት አለ? የዚህ ዓለም ምርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገንምን? በቃ ቃለቱ ያሰማልን። አሁን እነዚህ ሰዎች የተያዙበትን ነገር በትክክል እናየዋለን። በጥበብ የተያዙ ሰዎች ናቸው። ምክንያቱም ወረድ ብሎ ስታነቡት መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን እያለ ሲናገር እንሰማዋለን። ስለዚህ እነዚህ ሰዎች የተያዙበት ነገር አለ ማለት ነው። የእግዚአብሔር የሆነው ነገር ለእነሱ ሞኝነት ነው። ዛሬም መንፈሳዊ ነገር ሞኝነት እስኪመስል ሞኝነት ሆኖ እስኪታይ ድረስ በሰዎች ዘንድ እንዲህ ተቀምጧል። ግን ያ ሞኝ የተባለው ጥበብ ሰማያዊ ጥበብ ነው። እሱም ምንድን ነው? ከሰው ይልቅ የእግዚአብሔር ሞኝነት ይጠበባል ተብሎ የተነገረለት የጌታችን የመድኃኒታችን የኢየሱስ ክርስቶስን ማንነት ጥበብ ብሎ አስቀምጦታል ማለት ነው። እንዲህ እያላችሁ እዚህ እስከ ምዕራፍ ሶስት ድረስ ማንነታቸውን ታዩበታላችሁ። ምናልባት አንደኛ ቆሮንቶስን ስታጠኑ የምታገኙት ትምህርት ነው። ከምዕራፍ አንድ እስከ ምዕራፍ ሶስት ስናየው ያሉበትን ችግር ነው የሚያሳየን እና እንደ ምሳሌ አብጥቼ ነው ያስቀመጥኩላችሁ። ልክ በዛው መልኩ የተጻፈ ነው። ለዕብራውያንም እንደዛ አይነት ሀሳብ ስለነበራቸው ነገራቸው ሁሉ በዚህ ምድራዊ ነገር የዛለ ስለነበር ለእኔና ለእናንተም ያ ትምህርት ነው ማለት ነው። ለእኛ ለሁላችን ለመንፈሳዊ ሕይወት እድገትና ወደ እውቀት መምጣት እንቅፋት የሚሆን ነገር ነው። ገባችሁ? ሰዎች በምድራዊ ያለውን ነገር ከፍ አድርገው መንፈሳዊ ነገሩን ዝቅ ሲያደርጉ ያላቸው ነገር የሚያውቁትና የሚኖሩትም ነገር ያንኑ ያወቁትን ነው። ሌላ ሊኖሩ አይችሉም። ስለዚህ ይህንን የእግዚአብሔር ቃል በወተት መኖር ይለዋል። ምክንያቱም የተሻለውን ነገር መቆርጠም ስለማይችሉ እነዚህ ሰዎች በቀላሉ ጥንካሬና ብርታት የላቸውም ማለት ነው። ስለዚህ የዕብራውያን አማኞች የክርስትና ዓለም ውስጥ አሉ ግን ክርስትና ማንነታቸውን የያዙት በባህላዊ በሆነ ስርዓት ነው። ስለዚህ የእግዚአብሔር ቃል በማወቅ የጨለማን ስራ ሊገፉ አልቻሉ። በብዙ የዓለማችን ክፍል ወገኖቼ፣ በየሃይማኖቱ ብትሄዱ እንኳን በስርዓት ብቻ ማለት ስርዓትን ከፍ በማድረግ እምነትን ቦታ ሳይሰጠው ሰዎች በሚታይ ነገር ብቻ ሲኖሩ ታያላችሁ። ያ አንዳንድ ጊዜ የሚታየው ነገርና ስርዓት ምን ሆኖ ይቀራል? ባህል ሆኖ ይቀራል። ባህል ሆኖ ይቀራል። የሚገርም ነው። አንዳንድ መንፈሳዊ የምናደርጋቸው ነገሮች ልማድ ሆነው ይቀሩብናል። ስለዚህ የእግዚአብሔር ቃል ከዚህ ነገር ወጥተን ወዳየልን ነገር እንድንመጣ ይፈልጋል፣ በቃሉ ማለት ነው። ስለዚህ ፍጥረታዊውን አእምሮ ይሄ የያዝነውን አእምሮ እሱን ማገልገል የለብን። ማገልገል ካለብን ውስጣዊ ማንነታችን፣ ልባችን፣ ነፍሳችን ያረፈችበት ወይም የምታርፍበትን ነገር ምክንያቱም ለእውቀት ብዙ ነገር ከእውቀት የሚገልጡ ነገሮች አሉ ወገኖችን ወደ እውቀት ምንመጣበት ማለት ነው። ስለዚህ ምንድን ነው ሐዋርያው በዚህ ክፍል ከዚህ ወጥመድ እናምልጥ ነው እያለ ያለው። የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ በማለት ይመክረናል ማለት ነው። ቀጥሎ ምንድን ነው ከጌታችን ኢየሱስ ክርስቶስ መስቀል በፊት
በአይሁድ ሃይማኖት የታወቀ ለመንፈሳዊ ሕፃንነት የሚመች መሰረታዊ እውነት እንዳለ ነው የሚነግረን እና ከነዚህ እውነቶች አንጻር ሐዋርያው ማለት የዕብራውያን ጸሐፊ ፍጹም እንደሆነ የሚነገርለትና በክርስትና የተገለጠውን ስለ ክርስቶስ ማንነትና ስራ የሚያሳየውን የተሟላ እውነት ምን እንደሚመስል እነርሱ ካሉበት ምድራዊ ሐሳብ ይልቅ የእግዚአብሔርን ዘላለማዊ ሐሳብ በመግለጥ በውስጣቸው ይሄ ነገር እንዲኖር እንዲያዩት ፈልጓል። ግን እነዚህ ሰዎች ምን ሆኗል? ተገድተዋል ያንን ነገር እንዳያዩ። ስለዚህ ከሞተ ስራ አለ ከሞተ ስራ ንስሐ ለመግባት በእግዚአብሔር ስለማመን ስለ ጥምቀቶች እጆችንም ስለመጫን ስለ ሙታን ትንሣኤና ስለ ዘላለም ፍርድ ትምህርት ይናገራል ይላል። እንግዲህ እነዚህ ነገሮች ሁሉ ክርስቶስ ስጋ ከመልበሱ በፊት የሚታወቁ ናቸው። ምክንያቱም በእነርሱ ዘንድ እነዚህ ነገሮች አሉ። ንስሐ አለ፣ የንስሐ ጥምቀት አለ። ስለ ጥምቀት ነው አሁን በክርስቶስ መጠመቅ የሚሉት ነገር ሌላ ነጥብ ነው። ምክንያቱም በክርስቶስ መጠመቅ የሚባለው ነገር ከሞቱ ጋር መተባበር ነው እና እዛ ነገር ላይ ለመድረስ ግዴታ ጠንካራ ምግብ ነው የሚያስፈልጋቸው። እነዚህ ሰዎች እዛ ላይ አልመጡም። ግን አስቀድሞ ክርስቶስ ይህንን ነገር ከመስራቱ በፊት አለ፣ በአይሁድ ዘንድ አለ፣ ይሄ ነገር ይከናወናል። እነዚህ አሁን ያልኳችሁ ነገሮች ማለት ነው። እንግዲህ ምንድን ነው ሐዋርያው የተናገረለት እምነት? በእግዚአብሔር ማመን እንጂ በጌታችን በኢየሱስ ክርስቶስ ላይ ያለ አሁን የመጣውን ኢየሱስ ክርስቶስን ስጋ የለበሰውን አምላክ እንዲያውቁ ነው የተፈለገው። ስማ አብርሃም አባት አለን፣ አብርሃም የሚያምነው አምላክ አለን ነው የሚሉት እኮ አይደል? እንደ አምላክ አላቸው እኮ ያመልካሉ እኮ በትክክል። ስለ እግዚአብሔር እኮ ያውቃሉ እነዚህ ሰዎች፣ እግዚአብሔርን እናምናለን እኮ የሚሉ ናቸው እኮ። ስህተት የለባቸውም እኮ በዛ መልኩ እኮ ወገኖቼ። ግን የመጣውን ክርስቶስ አሁን እርሱን የማመንና በእርሱ ህይወት መካፈል የሚለው ሀሳብ ላይ ነው ያልመጡት። እነዚህ ሁሉ ነገሮች በእነሱ ዘንድ እየተደጋገመ ነው ያለው። ስለዚህ ጥምቀቶችም የተባሉት ከአይሁድ መንጻቶች ጋር የተያያዙ በውሃ የመታጠብ ስርዓት እንጂ የክርስቲያን ጥምቀት የሚያመለክት አይደለም፣ ከዚህ ንግግር አንጻር ማለት። ስለዚህ ነገር ያውቁታል፣ እነዚህ ሰዎች ይረዳሉ። በጣም የሚያውቁ ናቸው። ይሄ ስለ መንጻት በጣም የሚችላቸው የለም እነሱ። ዛሬ እኮ ሙስሊም ወንድሞቻችንም እኮ እንደዛ ናቸው። በዚህ በጸሎታቸው በሰላታቸው ነው ምናምን ነገር በሚባለው ጊዜ እኮ እጃቸውን ሲታጠቡ ምን ሲሉ በጣም በቃ ሰውነታቸውን፣ ጆሮቸውን፣ ፊታቸውን፣ ጭንቅላታቸውን የሚገርማችሁ ነው። እያንዳንዱ ስርዓት አለው። በቃ በስርዓት መልክ ነው በትክክል የሚደረገው። የዛው የመንጻት ስራ በውሃ የመታጠብ ስርዓት አላቸው። ስለዚህ ይሄንን ነበርም እነዚህ ሰዎች የተለማመዱት እንጂ በጌታችን በኢየሱስ ክርስቶስ አዲስ ህይወት መጠመቅ የሚሉት ነገር ገብቷቸው አይደለም። ወደዛ ነገር አልመጡም። ከሞቱ ጋር መተባበር የሚሉት ነገር ከእርሱ ጋር መወለድና መጠመቅ እንደሆነ እነዚህ ሰዎች ወደዚህ ነገር አልመጡም። እጆችን መጫን፣ አሁን እጆችን በመጫን ይለዋል አይደል እንዴ? እጆችን መጫንም ቢሆን እስራኤላዊ መስዋዕት ሲሰዉ ራሳቸውን ከመስዋዕቱ እንስሳ ጋር ለመቁጠር ሲሉ የሚያደርጉት ነገር ነው። ባለፈውም ነገረ ድነታችን ላይ ትዝ ይላቸዋል አይደል? እጃቸውን በጉ ላይ ይጭናሉ፣ እንስሳው ላይ ይጭናሉ፣ ስለነሱ የሚታረደው ወይም የሚሰዋው ይጭኑና ኃጢአታቸውን ሲናዘዙ ኃጢአታቸው ወደ ማን ይተላለፋል? ወደ እንስሳው ይተላለፋል። ስለዚህ እንስሳው ይታረዳል። ስለዚህ እጅ መጫን የሚለው
እሱን ነው። እሺ፣ ያንን ነገር ተለማምደውታል እነዚህ ሰዎች። አሁን በእነሱ ዘንድ ያለውን ነገር በደንብ እንዲታያችሁ ስለምፈልግ ነው ወገኖቼ። ወተት ላይ የቀሩበት ምክንያት፣ አለማደግ ላይ የቀሩበት ምክንያት ከእኛ ጋር ወደፊት እያያዝኩ አመጣዋለሁ። ታዲያ ምንድን ነው የምትለን? እኛ እንደዚህ አይነት ነገሮች ውስጥ የለንም ልትሉኝ ትችላላችሁ። እውነት ነው፣ ግን የእግዚአብሔር ሐሳብ ደግሞ ወደ እኛ የሚያመጣው ነገር አለ። ለእነሱ እየተናገረ ብቻ አይቀጥልም። ስለዚህ ምንድን ነው የእጅ መጫን ከዛ ስርዓት ጋር የተገናዘበ ነው ማለት ነው። ትንሣኤው ምንድን ነው? ትንሣኤው የሙታን ትንሣኤ እንጂ እንደ ክርስትናው ትንሣኤ ከሙታን መካከል የሚሆን ትንሣኤ አይደለም። በወንጌል ባለው እንደምናውቀው በተገለጠልን ታሪክ ትዝ ይላችኋል አይደል? ማርታ እዛ ዮሐንስ ወንጌል ምዕራፍ 11 ላይ ይመስለኛል ማርታ በሙታን ትንሣኤ ታምን ነበር። በሙታን ትንሣኤ እንደሚነሳ አምናለሁ አለች። በምን አወቀች? ገና ክርስቶስ እኮ አልሞተም። ስለዛ መገለጥ ራሱ እንኳን ማርታ፣ ሐዋርያቱ ገና አልተረዱትም፣ እንኳ አልገባቸውም። ክርስቶስ የመጣው እሱ ሊነግስ፣ እነሱ ባለሟሎች ሊሆኑ እንደዛ አይነት ሀሳብ ነው የሚያስቡት እንጂ ክርስቶስ በመሞት እንደሚነግስ አይደለም የሚያውቁት። እሱ ነግሶ እኛን የሚያነግስ እንደሆነ በመሞት ያንን ማንም አይረዳም። በትንሣኤ ያለችው ይሄ የክርስቶስ ትንሣኤ ገብቷት አይደለም እች ሴትዮ። የሙታን ትንሣኤ ክርስትና ላይ ስንመጣ ያለው ትንሣኤ ከሙታን መካከል የሚሆን ትንሣኤ አይደለም። ከሙታን መካከል ምክንያቱም ሙታን የሚባሉ ስላሉ ማለት ነው። ነገር ግን ሌሎች በሞት አንቀላፍተው ሳሉ የሚሆነውና ከሙታን መካከል ክርስቲያኖች ወደፊት የሚነሱትን ትንሣኤ ያንን ማመን አልቻሉ። በብሉይ ኪዳን እኮ አንዳንድ ሰዎች እኮ ተነስተዋል ከሞት እንደዛ አይነት መነሳት ያ ትንሣኤ ምን እንደሆነ እንኳን እንዴትና በምን መልኩ እንኳን እንደሚገለጥ አያውቁትም። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ እሱ ያንን ሞት ሞቶ ሳይነሳ ትንሣኤ ስለሌለ፣ ይህም ቤተ መቅደስ አፍርሱት በሶስት ቀን እሰራዋለሁ አነሳዋለሁ። ስለ ራሱ ቤተ መቅደስ ነበር የሚናገረው፣ ግን አልገባቸውም እኮ ተባለ። ቢገባቸው እኮ ኤክስፔክት ያደርጋሉ። አትሊስት የሚነሱትን ትንሣኤ ማመን ችላ አይደለም ማርታ ያንን የተናገረችው። ሐዋርያው እንግዲህ ተመልከቱ፣ ከነዚህ የብሉይ ኪዳን እውነቶች አሁን የተናገራቸው የዘረዘርኳቸው ማለት ነው አንዳቸውን እንዲክዱ አልጠየቀም። ይሄ የዘረዘራቸውን ነገሮች ካዱ እያላቸው አይደለም ያለው። ነገር ግን እያላቸው ያለው ነገር ምንድን ነው ያለ እንደሆነ ይሄ ደብዛዛ ብርሃን ነው። ምክንያቱም ለአዲስ ኪዳን ለሚመጣው ለአዲስ ኪዳን እንደ ጥላ ነው። በድንግዝግዝ በደብዛዛ ውስጥ እንዳላችሁ ናችሁ። ስለዚህ ከዚህ ደብዛዛ ብርሃን ትተን ሙላት ወዳለው የክርስትና ብርሃን ማለት ወደ ፍጹምነት እንድንሄድ እኔና እናንተም ይጠይቀናል። አሁን ከእኔና ከእናንተ ሕይወት ጋር ስናገናዘበው በደብዛዛ ብርሃን የምንኖር ሰዎች ብዙ አለን። በድንግዝግዝ ብርሃን የምንኖር ሰዎች ብዙ አለን። ያ ብርሃን ሳይገለጥልን በጨለማ አስተሳሰብ፣ በጨለማ እይታ፣ በጨለማ ህይወት የምንቀጥልና የምንኖር ሰዎች እኮ ብዙ ነን ወገኖች። ስለዚህ ይህንን ነው የሚጠይቀን። ከዚህ በኋላ ምንድን ነው የእግዚአብሔርን ፈቃድ የሚያሳይ
በጣም ደስ የሚል ነገር ነው። እግዚአብሔር ይመስገን። መቼም የእግዚአብሔር ቃል አንዳንድ ጊዜ ጠልቃችሁ ስታንቡት በትክክል እግዚአብሔር በቃ መጥቶ የሆነ የሚያናግራችሁ ይመስላችኋል አንዳንድ ጊዜ፣ እና ወይ ጉድ እያላችሁ ነው የምትደነቁት። ምን አለ? ስለ ጥምቀቶች እጆችንም ስለ መጫን ስለ ሙታንም ትንሣኤ ስለ ዘላለም ፍርድ ትምህርት ነው። እግዚአብሔር ቢፈቅድ ይህን እናደርጋለን የሚል ቃል ታገኛታላችሁ። እንደዛ የሚል ቃል አለ። እግዚአብሔር ቢፈቅድ ይህን እናደርጋለን ይላል። ወደ እነዚህ የብሉይ ኪዳን ትምህርቶች መመለስ ማለት ደግሞ መሰረትን በድጋሚ መመስረት ነው። እግዚአብሔር ቢፈቅድ ይህን እናደርጋለን። ወደ ብሉይ ኪዳን ትምህርቶች ተመልሶ መሰረትን በድጋሚ ምክንያቱም ብሉይ ኪዳን አስቀድሞ ለአዲስ ኪዳን ለሚመጣው ለክርስቶስ ብዙ ነገር ተናግረዋል። ጥላው ነው። የብሉይ ኪዳን ሀሳብ ከሌለው ሰው የአዲስ ኪዳን ጣዕም ሊገባው አይችልም። ስለዚህ ወገኖች ይቅርታ፣ ሰዓቱ እየሄደ ነው። አንድ ጊዜ እዚህ ጋር እዘጋዋለሁ። ቁጥር ሶስት ላይ እዘጋዋለሁ። አንዳንድ ሀሳቦችን ገልጬ ይቅርታ አርፍጄ ስለመጣሁ ነው። ምንድን ነው እንግዲህ ወደ እነዚህ የብሉይ ኪዳን ትምህርቶች መመለስና እሱን እንደገና በድጋሚ መመስረት ማለት ሌላ እምነት፣ ስጋዊ፣ ልማዳዊ፣ ባህላዊ በሆነ እምነት መኖርና መታጠር ነው። ነገር ግን አስቀድሞ የተመሰረተው ሊመጣ ላለው ለወንጌል ለአዲስ ኪዳን የክርስትና መሰረት ሊሆን በትክክል የሚያሳያቸውን ነገር እነሱ አልተረዱትም። ስለዚህ እንደነሱ አስተሳሰብና አመለካከት የአይሁድ እምነት መሰረት እንደሆነ ያሳያል። ፍጹም የሆነው ትምህርት ምሳሌና ጥላ በነበሩት በአይሁድ እምነት ትምህርቶች የማይደረስበት ኩሩ የሆነው የወንጌል እውቀት ወገኖች፣ በጣም ያውቃሉ። እነሱ የተሞሉ ናቸው፣ ሕግ አዋቂዎች ናቸው። ነገር ግን ይሄ ወንጌል በእንደዛ አይነት ትምህርት አይደረስበትም። ወደ እነዚህም እንድንሄድ ወደ እውነተኛው ወደማይደረሰው ወንጌል ወደዚህ እንድንመጣ ነው የሚመክረን። ስለዚህ ኃጢአተኛ በጌታችን በኢየሱስ ክርስቶስ አምኖ ለኃጢአቱ ስርየት እንደሚያገኝ በአምላኩ ፊት ተናዞ ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ እንዳስታረቀው የሚናገረውን ይሄንን የሚገልጠውን ጣዕም ያለውን ትምህርት እጅግ የሚያሳርፍ ታላቅ እውነት ስላለው ወደዚህ ነገር እንዲመጡ ከዚህ በላይ ምንድን ነው? ኃጢአቱ የተሰረየለት እንግዲህ እንደምታውቁት የክርስቶስ ደግሞ ከኃጢአት ሁሉን ያስተስርያል አይደለ? ፍጹም ወደ ሆነውና ኃጢአትን የሚያስተስረይ ስልጣን ያለው ኃጢአትን ምን የሚል ይቅር የሚል ስልጣን ያለው እግዚአብሔር ይመስገን። ስልጣን ያለው ኃጢአትን ይቅር ለማለት ወይም ደግሞ ኃጢአቱ ይቅር የተባለለትም ሰው ቢሆን ፍጹም ወደ ሆነው ወደ ጌታችን ወደ ኢየሱስ ክርስቶስ በእርሱ ሊቀ ካህንነት ወደሚገኘው የበረከት ሙላት የሚያደርስ ታላቅ እውቀት ወይም ትምህርት ነው። ያንን ወንጌል ያንን እውቀት ነበረ እንዲረዱ የፈለገው። አያችሁ፣ በኃጢአት ተይዘው ይኖራሉ እስካሁን ድረስ
ክርስቶስ የእግዚአብሔር ቃል የሚናገረውን ሕጋቸው የሚናገረውን ነገር ተረድተው እግዚአብሔር ወዳዘጋጀላቸው የሕይወት መንገድ አልመጡ። ስለዚህ ይህንን ትምህርት ነበረ ገባችሁ፣ የበረታ ጠንካራ ምግብ እያለ የሚገልጠውና የሚናገረው ይህንን ትምህርት ነበር። እና ይህንን ትምህርት ብዙዎች ስላልተረዱት በወተት አስተሳሰብ፣ በአእምሯቸው ባልበሰለ አስተሳሰብ ነበር የሚኖሩት እያለ ነው የሚገልጥልን። እንቀጥለዋለን ከቁጥር 4 እስከ ቁጥር 6 ለሚቀጥለው እናያለን። በሚቀጥለው ሳምንት ይህንኑ ትንሽ ክለሳ አድርገን ሁለት ቁጥሮችን እንደ እግዚአብሔር ፈቃድ እናያለን ማለት ነው። ሰዓት ትንሽ ወስጄባቸዋለሁ፣ ይቅርታ። ለዛሬ ይበቃናል። ያስተማረን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።